ዌልካም ብያለሁ ሁላችሁንም። ይሄ ዴፒክ የዩቲዩብ ቻናል ነው፣ አዲስ ቻናል ነው። ይህንን ቻናል ሰብስክራይብ እና ላይክ በማድረግ ቤተሰብ ይሆኑ። በጣም አስገራሚ ቪዲዮዎችን ወደፊት የምናይ ይሆናል፣ እምለቅ ይሆናል። እነዛን ቪዲዮዎች እንድታዩና ላይክ ሼር በማድረግ እንድትረዱኝ እፈልጋለሁ። ይህ ቻናል የተለያዩ ቶፒኮች ላይ ነው የሚሰራው ቪዲዮዎችን። ለዛሬ በቴክኖሎጂ ነክን የመጣሁት አንድሮይድ ዲቫይሳችንን እንዴት ነው ከስተማይዝ ማድረግ የምንችለው የሚለውን ሶፍትዌሮችን በመጠቀም እንዴት ነው አንድሮይድ ዲቫይስን ከስተማይዝ የምናደርገውን የሚለውን እናያለን። ከዛ በፊት ደግሞ አንድሮይድ ከስተማይዜሽን ማለት ምን ማለት ነው የሚለውን ለመረዳት ያክል አንድሮይድ ከስተማይዜሽን ማለት ሶፍትዌር ወይም ደግሞ አፕሊኬሽኖችን በመጠቀም ስልካችንን ማዘመን ማለት ነው። ስልካችንን በተለያየ ነገር ልናዘምነው እንችላለን። አንደኛ በአክቲቪቲዎች፣ ሁለተኛ ደግሞ በሚያሳየን ፊውቸር ልናዘምነው እንችላለን ማለት ነው። ወደ መጀመሪያው አፕሊኬሽን ስንሄድ የምናገኘው ሌንስ ላውንቸር ነው። ሌንስ ላውንቸር ለየት ያለና አፕሊኬሽኖችን ለመፈለግም ሆነ ለማንቀሳቀስ አመቺ የሆነ ላውንቸር ነው። አንዳንድ ጊዜ ስልኮቻችን ላይ ብዙ አፕሊኬሽን ከመኖሩ የተነሳ አንዱን አፕሊኬሽን ፈልጎ ማግኘት የሚከብደን ይሆናል ማለት ነው። ይህ ሌንስ ላውንቸር ይህንን ነገር ቀርፎልናል። ሁለት አይነት ፊቸሮች አሉት ሌንስ ላውንቸር። አንደኛው ኢኪዩ ስፔስ ግሪድ ይባላል። ሁለተኛው ደግሞ ግራፊካል ፊሽ አይ ሌንስ ይባላል። ኢኪዩ ስፔስ ግሪድ የሚባለው የስክሪን ሳይዛችን አነሰን በዛ የአፕሊኬሽን መጠናችንም እንደዛው አነሰ በዛ አፕሊኬሽኖቹን ማሳየት ነው ስራው ማለት ነው። ግራፊካል ፊሽ አይ ሌንስ የሚባለው ደግሞ በተች ገስቸር ስክሪኑን በምንነካበት ጊዜ የነካነው ቦታ አንድ አራት አፕሊኬሽኖችን ዙም አድርጎ ያመጣልናል ማለት ነው። ከዛ ውስጥ የምንፈልገው ካለ ፒክ አድርገን መውሰድ እንችላለን። ካልሆነም ደግሞ ከጎኑ ሌላ ጎላ ጎላ ያሉ አነስ ያሉ አፕሊኬሽኖች አሉ። እነሱን አይቶ ቶሎ ብሎ መምረጥ ይቻላል ማለት ነው። ሴቲንግ ሜኑ ላይ በጣም አመቺ የሆኑ ኦፕሬቲንግ ኤክስፒሪያንስ አሉት። ለምሳሌ አይከን ሳይዝ መቀየር ይቻላል፣ አይከን ስኬል ማድረግ ይቻላል እና አሪፍ ፊቸር ነው። ደግሞ አፕሊኬሽኑን እናየዋለን። እንደምታዩት ሌንስ ላውንቸር እዚህ ጋር ነው የሚገኘው። እንከፍተዋለን። እዚህ ጋር እንደምታዩት አይከን ሳይዝ ያሳየናል። አይከን ሳይዙን መጨመር መቀነስ እንችላለን። እንደዚህ ማድረግ እንችላለን። ዲስቶርሽን ፋክተር ደግሞ እንደዚህ በስፋት ሰፋ አድርጎ እንዲያሳየን ከፈለግን እዚህ ጋር መጠቀም እንችላለን ማለት ነው። ሌላው ደግሞ አፕ ላይ ስንሄድ እንዲታዩ የምንፈልጋቸውን አፕሊኬሽን በመተው እንዳይታዩ የምንፈልጋቸውን ደግሞ እዚህ ጋር በመንካት ሀይድ ማድረግ ይቻላል ማለት ነው። ወይም ደግሞ እንዲታይ ከፈለግን እቺን መልሰን መንካት ነው። ሴቲንግ ላይ ስንሄድ አይከን ፓክ እኔ ዲፎልት ነው የምጠቀመው። ሌላ አይከን ፓክ መጠቀም ከፈለጋችሁ ፒክ ማድረግ ትችላላችሁ ማለት ነው። ሆም ላውንቸር እኔ ራሴ የሆነ የስልኬ ኤክሶስ ላውንቸር የሚባል አለ። እናንተ በሌንስ ላውንቸር መቀየር ከፈለጋችሁ እዚህ መንካት ትችላላችሁ ማለት ነው። ሌላው ደግሞ ዳርክ ላይት ከለሩ እንደ ከለር ማለት ነው መቀየር ትችላላችሁ። ባክግራውንዱን ዋልፔፐር ወይም ደግሞ ከለር ማድረግ ትችላላችሁ ማለት ነው። ይሄ ነው። ወደ ታይል ሾርት ከት ስንመጣ ታይል ሾርት ከት አፕሊኬሽን የምንፈልጋቸውን አፕሊኬሽን ዌብሳይት ቶሎ ብለን እንድንከፍታቸው ይረዳናል። እነዚህን አፕ አይከኖች ሾርት ከቶችን ከስተማይዝ እንድናደርግና ኖቲፊኬሽን ሼር ላይ አፕ ላይ እንድናደርጋቸው ይረዳናል ማለት ነው። ከሌሎች አፕሊኬሽኖች ለየት የሚያደርገው ሪል አፕ አይከን የሚጠቀመው ይሄ ደግሞ አፕሊኬሽን እና ሾርት ከቶችን በቶሎ አይደንቲፋይ ለማድረግ ለማግኘት ይጠቅመናል ማለት ነው። የተለያዩ የአፕሊኬሽን ሾርት ከቶች አሉት። ወደ ዊንኮይን ስንሄድ ዊንኮይን ለመጠቀም ከስተም ላውንቸር ያስፈልገናል። እንደሚታወቀው ዊንኮይን አይከን ፓክ ነው። አይከን ፓክ ደግሞ ለአንድሮይድ ዲቫይስ ከስተማይዝ ለማድረግ ምርጡ መንገድ ነው። ስልካችን ብላክ ከለር እንዲኖረው ያደርጋል። አይከኖቹ ደግሞ ነጫጭ ናቸው እና ለስክሪናችን በጣም የሚያምር ምልከታ ነው የሚሰጠው። እስቲ ደግሞ አፕሊኬሽኑን እንመልከተው። እዚህ ጋር አይከኖችን
ማግኘት እንችላለን። የአይከን ፓክ አይከን መምረጥ ማየት እንችላለን። እዚህ ጋር ለምሳሌ ጉግልን በተመለከተ የተለያዩ አይከን ፓኮች አሉ። እዚህ ጋር በመንካት አሁን ለምሳሌ ይቺን ስነካት ጉግል ካሜራ ብሎ ያመጣልኛል ማለት ነው። ሌላውንም እንደዛው ስነካው ጉግል ክላውድ እያለ ስማቸውን ያሳየናል ማለት ነው። እዚህ ጋር ደግሞ ኮኔክሽን ይፈልጋል ዋልፔፐሮችን ለማግኘት። እዚች 3 ነጥቧ ላይ ስንነካ ቻንግ ሎግ የምትለዋን ስንነካት ምንድነው የሚያሳየን? ቨርዥኑን ያሳየናል። አፕዴት የተቀየረውን ነገር ያሳየናል እና የሚመጣ አዲስ አይከን ካለ ያሳውቀናል ማለት ነው። ሌላው እዛው ላይ ሄደን ሴቲንግ ላይ አፒራንስ መቀየር እንችላለን። ዳርክ ላይት ምናምን ማድረግ እንችላለን። እዚህ ጋር ደግሞ ባክግራውንድ ብላክ ማድረግ እንችላለን። አሁን ባክግራውንዱ ብላክ ኖርማል እንደዚህ የሚመስለው ባክግራውንድ ብላክ ስናደርግለት ደግሞ ድምቅ ይላል ማለት ነው። የናቪጌሽን ባር ከስር ያሉት የነሱ ከለር ዲኑ ካላችሁ እዚህ ጋር ፒክ ታደርጉታላችሁ ማለት ነው። አኒሜሽን የተመሳሰሉ ሃይ ኳሊቲ ቴምፕኔል ይሄ በጣም ብዙ ዳታ ስለሚወስድ ነው ኦፍ የሆነው። እዚህ ጋር በዋይፋይ ብቻ ነው ማወርደው የሚለውን ነገር ማብራትም ማጥፋትም ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር ሚኒማል ዋልዝ ነፃ አፕ ነው። በጣም ብዙ ሚኒማል ዋልፔፐሮችን የያዘ አፕሊኬሽን ነው። በ4K ወይም ደግሞ አልትራ ኤችዲ ዋልፔፐሮችን ይዟል። እነዚህ ዋልፔፐሮች ለሆም ስክሪን ብንጠቀማቸው በጣም አስገራሚ የሆነ ሚኒማሊስቲክ የሆነ መልከታ ነው የሚኖራቸው። ሃይ ኳሊቲ ዋልፔፐሮችን ነው የምናገኘው ማለት ነው። እና በቅርቡ የተለቀቁ በየቀኑ ደግሞ አፕዴት የሆኑ ዋልፔፐሮችን እዚህ ላይ እናገኛለን ማለት ነው። ሶ ስልካችሁን ከስተማይዝ ማድረግ ከፈለጋችሁ በጣም አስገራሚ እና የሚያምሩ ሚኒማሊስቲክ ዋልፔፐሮች አሉ። እነሱን ስልካችሁ ላይ ሁል ጊዜ እንዲኖር ከፈለጋችሁ ይህንን አፕሊኬሽን ተጠቀሙ። ይህ አፕሊኬሽን አልከፍት ስላለኝ ብንተው ይሻላል። ወደ መጨረሻው ሃይፐሪዮን ላውንቸር እንሄዳለን። ሃይፐሪዮን ላውንቸር በተለያዩ ላውንቸሮች የምናውቃቸውን የሚያምሩ አሪፍ የሚባሉ ፊቸሮችን አጠቃሎ የያዘ ነው። የዲስክቶፕ ወይም ደግሞ ሆም ስክሪናችንን መልከታ ሊቀይርልን የሚችል አፕሊኬሽን ነው። ተጠቃሚዎች በስፋት የሚፈልጉት ዲዛይኖች በብዛት አሉት። በቀላሉ ልንጠቀመው የምንችለው አፕሊኬሽን ነው። የዚህ አፕሊኬሽን ዋናው ዓላማው ምንድነው? ፐርሰናል የማድረግ ነው። ፐርሰናል ማለት እኛ የምንፈልገውን ነገር የምናደርግበት ነው ማለት ነው። ስለዚህ ማንነታችንን ልንገልጽበት እንችላለን ማለት ነው። ሜኑ ላይ 4 የተለያዩ ሊመረጡ የሚገባቸው ቲሞች አሉ። አንደኛው ትራንስፓረንት ነው፣ ሁለተኛው ዋይት፣ ሶስተኛው ዳርክ፣ የመጨረሻው ብላክ ነው እና ሌሎችም ከስተማይዝ የምናደርግበት አማራጮች አሉ። ለምሳሌ ፔጅ ላይአውት፣ ኢንተርፌስ ኤለመንት የሚባሉ አሉ። እስኪ አፕሊኬሽኑን እንየው። በፊት ሃይድ ያደረግናቸውን አፕሊኬሽኖች ያወጣልናል ማለት ነው። እዚህ ጋር እንደምታዩት በነጭ ከርሰር አለች። እሷን ወደ ላይ በምናደርግበት ጊዜ ጎላ ጎላ አድርጎ ሃይድ ያደረግናቸውንም አፕሊኬሽኖች በሙሉ እዚህ ጋር ያወጣልናል ማለት ነው። ወደ አንድሮይድ 12 ዌዘር ስንሄድ አንድሮይድ 12 ዌዘር በጣም ሲምፕል የሆነ አፕሊኬሽን ነው። የሚያሳያቸው አይከኖች ደግሞ አሁን ያለንበትን ከረንት ኮንዲሽን አሁን ያለንበትን ሁኔታ የሚገልጹ አይከኖችን ብቻ ነው የሚያሳየው። ቴክስት ያደርገን በጣም ብዛት ያለው ቴክስቶች ስለአሁኑ የአየር ጸባይ፣ ስለአሁኑ ያለው የቴምፕሬቸር መጠን ብዙ ቴክስቶችን ያሳየናል ማለት ነው። ዊጌት አለው። እዛ ዊጌት ላይ ሃይ ሎው ቴምፕሬቸርን ያሳየናል። አሁን ያለንበትን ከረንት ሎኬሽን ደግሞ ከዊጌቱ ቶፕ ላይ ወይም ደግሞ አናት ላይ ያሳየናል ማለት ነው። ሌላም ነገር ያሳየናል። ለምሳሌ ሎኬሽን፣ ማክሲመም ሚኒመም ትንሽና ትልቁን ቴምፕሬቸር ያሳየናል። የቀኑን ትንሽና ትልቁን ቴምፕሬቸር ያሳየናል እና በቀላሉ በስልኮቻችን ዳውንሎድ ማድረግ እንችላለን፣ ኢንስቶል ማድረግ እንችላለን።
ተጠቃሚው ፍቃድ ውጪ ማንኛውንም አክሽን አያደርግም። አሁን ለምሳሌ ጂፒኤስን ኢኔብል ማድረግ ማስቻል እና ዊድጌትን ሆም ስክሪን ላይ መጨመር የዩዘሩ ፍቃድ ነው እንጂ በራሱ ምንም አይነት አክሽን አይወስድም ማለት ነው። እና አሪፍ አፕሊኬሽን ነው ብታዩት።